በልውል እግዚአብሔር እጅግ የተወደዳችሁ የኢትዮጵያ ቃሊዮት ቤተክርስቲያን ምእመናን አባቶችና እናቶች ወጣቶች መሪዎችና አገልጋዮች ሁላችሁንም በተወደደው ጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ እንዴት አላችሁ ሰላም ናችሁ ደህና ናችሁ በዚህ ጊዜ በአጭሩ ማስተላለፍ የሚፈልገው አንድ መልእክት አለኝ ሁላችንም እንደምናውቀው በ2011 በጠቅላላ ጉባኤ ደረጃ የጸደቀው ብሔራዊ የወንግል ሳምንትና ቀን እሱን በዚህ ዓመት ማለትም በ2016 ከጥር 13 ከትናንትናው ቀን ጀምሮ እስከ ፊታችን ይሁድ እስከ ጥር 19 ሳምንቱ ብሔራዊ የወንጌል ሳምንት ሆኖ የፊታችን ይሁድ ጥር 19 ሌቱ ይሁድ ነው የሚሆነውእና ብሔራዊ የወንጌል ቀን እሱም በተመለከተ ሀምላይ አምስት 2015 ባለፈው ዓመት ማለት ነው እና በተጻፈ ደብዳቤ ለ1ስ5ስቱ ለአስራአምስቱም ቀጠናዎች 1 ለአስራአንዱ ልዩ አጥቢ ብረቶች ደብዳቤ መተላለፉ ይታወቃልና ነገር ግን በዚህ ሳምንት ይህንን ፕሮግራም ተግባራዊ እንዳናደርግ ሩፍቱ ከኩሩፍቱ ጋር ተያይዞ በአሁኑ ሰዓት በአገር ደረጃ በውጭም በተለያዩ አገሮች ብዙ ጸሎት ብዙ ክትትል ብዙ ስራ እየተሰራ ያለበት ወቅት ስለሆነ ያ ብቻም አይደለም እንደ ክተት አይነት ነገር በቃሎት ቤተክርስቲያን ደረጃ ሌሎችም የወንገል አማኞች በጎናችን ቆመው ትልቅ ጸሎት የሚደረግበትና ትልቅ ስራ የሚሰራበት ትልቅ ዘመቻም እየተካሄደበት ያለበት ወቅት ስለሆነ ብሔራዊ የወንጌል ሳምንቱና ቀኑን ወደፊት ትንሽ ገፋ ለማድረግ ተገደናል ና ጌታ ፈቅድ ብንኖር የ2016 ብሔራዊ የወንጌል ሳምንት ከየካትት 11 እስከ የካትት 17 የሚከበር ሲሆን የካትት 17 ይሁድ ቀን ነው የሚውለውና እለቱ በዓሉን የምናከብርበት ይሆናል ማለት ነው ሳምንቱ ከየካቲት 11 እስከ የካቲት 16 ከሰኞ እስከ ቅዳሜ ባሉት ቀናት በጾም ጸሎት ለየት ባለ አይነት ሁኔታ ወንገልን በቤተሰብ ደረጃ በጎረቤት ደረጃ በመስሪያ ቤት ደረጃ የተገኙ አጋጣሚዎችን በሙሉ በመጠቀም የምናስተላልፍበት ስለ ጌታ ስለ ኢየሱስ ክርስቶስ የምንመሰክርበት ሳምንት ሲሆን የካቲት 17 ይሁድ ቀን ቀደም ስልም እንደምናደርገው እንደተለመደው መዝሙር ኳየር ይሁን ሶሎ በሚሽን ላይ በወንጌል ላይ ያተኮረ ሆኖ የእለቱ መልእክት በወንጌል ላይ በሚሽን ላይ ነው የሚሆነው ይሄ የሚታወቅ ነውና እና ይሄንን ግን ፈጠራን ወይም ክሪኤቲቪቲን በማከል ለምሳሌ ከአንዲት አጥቢያ መጋቢ የሆን ወንገላዊ ወደ ጎረቤት ወይም ቀጥሎ ወዳለው ቸርች በመላክ ኳይሮችንም ሆነ ሶሎ ዘማሪዎችን በማቀያየር እንደዛ አይነት ፈጠራ ቢታከል ትልቅ አስተዋጽኦ ይኖረዋል እለቱን ቀጠናዎች አስራአምስቱ ማለት ነውና ልዩ አጥቢያ ህብረቶችም ወደ ቀጠናዎች ወደ ህብረቶች ህብረቶች ወደ አጥቢያዎች አውርደው ከሆኑ ፈጥናችሁ ከካቴት 11 ከካቴት 17 ብሔራዊ ወንገል ሳምንትና ቀኑም የካቴት 17 ላይ እንደሚውል እንዲታወርዱ ጌታ ቢፈቅድ ከክሩፍቱ ጋር ተያይዞ የተጀመረው ዘመቻ ጥር መጨረሻ የካቴት መግቢያው ላይ ወደ ሁለት ሶስት አካባቢ እንደሚጠቃለል ከመሪዎች ጋር ተነጋግረናል መክረናል እና ቀኑ መለወጡን ሳምንቱ መለወጡን ከብሔራዊ ወንገል ቀን ጋር ተያይዞ ፈጥናችው ወደ ታች እንድታወርዱ በጌታ ብዙ ፍቅር ምረት ሬራ ቸርነት ለምናቸዋለሁ አንዳንድ ቀጠናዎች ብሔራዊ ወንገል ሳምንት ሆነ ቀኑ ተቀይሯል ወይ ትናንት ከጥር 13 እስከፊታችን ይሁድ ጥር 19 አልነበረም ወይ የሚለውን ተከታትላችሁ አላችሁ የሰማይ አምላክ እግዚአብሔር ስለ ኮንሰርናችሁ ግድ የሚል ልብ ስላላችሁ ይባርካችሁ እያልኩ ከኩሩፍቱ የተነሳ ትንሽ ወደፊት እንደተገፋ በብዙ ፍቅር ላሳስባችሁ ወዳለሁ እስከ ሳምንቱ እስከ ቀኑ በብዙ ምክርና ጸሎት ንቅናቄ እንድትቆዩ ምናልባት በተለያዩ ምክንያቶች ደብዳቤዎችን ደብዳቤውን ከቀጠና ጽፈት ቤት ወደ ህብረት ከህብረት ወደ አጥቢያዎች ያላወረዳችሁ ካላችሁ በዚሁ አጋጣሚ እነኝን ቀናት በመጠቀም እንድታወርዱ በልዩ አጥቢያዎች በልዩ አጥቢያ ህብረቶች ደረጃም ወደ አጥቢያዎች ያላወረዳችሁ ካላችሁ እንድታወርዱ በብዙ ፍቅር እያሳሰብኩ መጨረሻ ላይ የካቲት 17 የተሰበሰበው ገንዘብ የተገኘው በጀት አስር ፐርሰንት በአጥቢያ ደረጃ ቀርቶ ቀሪው ወደ ህብረቶች ጽፈት ቤት እንዲመጣና ህብረቶች አስር ፐርሰንት በራሳቸው ዘንድ አስቀርታችሁ በእናንተ ዘንድ አስቀርታችሁ ወደ ቀጠና ጽፈት ቤት ቀጠናዎች አስር ፐርሰንት በተመሳሳይ ሁኔታ አስቀርታችሁ ወደ ዋናው ጽፈት ቤት ሚሽንስ መምሪያ እንድትልኩና በልዩ አጥቢያ ህብረቶች ደረጃ በተመሳሳይ ሁኔታ አጥቢያዎች በእናንተ ዘንድ የካቴት 17 ከተሰበሰበው 10 ፐርሰንት አስቀርታችሁ ቀሪውን ወደ ህብረቶች ልዩ አጥቢያ ህብረቶች ጽፈት ቤት እንድታስተላልፉ ልዩ አጥቢያ ህብረቶች አስር ፐርሰንቱን አስቀርታችሁ ወደ ዋናው ጽፈት ሚሽንስ መምሪያ በአፋጣኝ እንድታስተላልፉ በብዙ ፍቅር ያሳሰብኳችሁ እጅ ላይ ተያይዘን ከሰሜን እስከ ደቡብ ከሜራብ እስከ ምስራቅ መሃሉን ጨምሮ በእውነት ቃልዮቶች ንቅናቄ ብናደርግ ትልቅ ስራ መስራት እንችላለን ደግሞም በአገራችንም ሆነ በአጉራችን በሰባቱም ክፍል አለማት ትልቅና ሰፊ ስራ ይጠብቀናልና ለዚህ ትልቅ ነብስ አድን ዘመቻ የወንገል ስራ የሚሽን ስራ ተያይዘ እንነሳ ይላለሁ ለሚሰራው ስራ አስቀድሜ ከልቤ ማመስገን እፈልጋለሁ የአብርሃም የይስቅ የአይቆብ አምላክ ሁላችሁንም ይባርካችሁ ለዘላለም ተባረኩ ዘራችሁ ይባረክ አመሰግናለሁ